ዛሬ ደግሞ ስቴክ ከማሽ ፖቴቶ ጋር አሰራር ላሳያችሁ። እንሽ ኦሊቭ ኦይል እናረጋለን። ከዛም ብዙ ፍላክ ፔፐር እናረጋለን። ሶልት ማሳጅ እናረጋለን። በደም ኦፍሳይድ የገልበጠችን ፍሪጅ ውስጥ አርገን ከ20 እስከ 30 ደቂቃ ማሪኔት አራት ቦታ ፈጥነን እናዘጋጀዋለን። ከዛ እንድንቻችንን ውሃ ውስጥ እንጨምሩና ለ15 ደቂቃ ቆቀናለን። እንቻችን ካበሰለን በኋላ በቆርቆዳ ሳህን እናመጣና ማሽ እናደርጋለን። ለዚህ ከማቲ ማቲን ደግሞ ማሽ እናደርጋለን። ኪሎን እንጨምራለን። ከዛ ትንሽዬ ወተት እናደርጋለን። ስታንቱ ልክ እንደዚህ ሲሆን ከዛም ብላክ ፔፐር እናደርጋለን። አው ዘና ብረን ሀዋ ደዋ ደስ ዘን ለተወሰነ ደቂቃ ፍሪጅ ውስጥ እናደርጋለን። አስተመጨረሻ መጥረሻችንን እናደርግና ስቴካችንን እንጨምራለን። ልክ ስቴካችን እንደዚህ ጎልደን ብራውን ሲሆንልን በተር ቂቤን እንጨምራለን። ለተወሰነ ደቂቃ ፔስት እናደርጋለን። እንደዚህ እናደርግበት ምክንያት ፍሌቨር ሞር ፍሌቨር ይኖራል። ፔስት ያረፋ በስባል ስቴካችንን አውጥተን ትንሽ ሬስት ማድረግ አለብን። ከአምስት እስከ ሰባት ደቂቃ አሁን የሰርግኛ ማሽ ፖቴቶችን ጎድጓዳ ሳህን አድርገን እንደዚህ አድርገን እናስቀምጠዋለን። ስቴካችንን እንደዚህ ከደረደረን በኋላ ፔፕኮርን ሶስ እናደርጋለን። እዛም ፔፕኮርን ሶስ እንደዚህ አድርገን ሰርቭ እናደርጋለን።